እንግዲህ ቤቲ የምትባለው ደላላች ነች ወደ ውጭ ሸኛለው ይያለች ጦርነት ኢትዮጵያ ራብ በገባበት ሰዓት ዳን ሰዓት መርጥ አራ ተጀምሯል ካሉ ይኸው 6 ወር ሞልቶናል እንኳን አንድ ሰው የበረረም የለም የናቶች እንባ የልጆች እንባ መታሰቀሰች ነች ታዳሚ ለትላልቅ ሚዲያዎች አልጀዚራ ሙስሊሙ በእግዚአብሔር ይዘናቸዋል ሼር አድርጉልን አድርሱልን ድረሱልን ይያለ ነው በኢትዮጵያ አምላክ ሙስሊም ጥሩ ዛፍ ጥሩ አበባ ጥሩ ሽታ ያለበት ቦታ ለመውረስ ነው ይሄ ሁሉ በመድር ላይ ምን ሰቃየው ገነትን ለመውረስ ነው ግን ክርስቶስ የተሰቀለው ለየትኛው ዘር ነው ገነት አረንጓዴ ባረንጓዴ ነጭ አበባ ባበባ ነጭ ፍራፍሬ በፍራፍሬ ነጭ ብሎ የተናገረው ማን ነው መጽሐፍ ቅዱስ የሚያስተምረን እንግዲህ በአይን ያልታየች በጆሮም ያልተሰማች ወዳንቺ የመጣው በብሩ ደመና ስለዚህ በለተ ቀዳሚት በለተ እሁድ ቀዳሜን ማሳነስ እሁድን ማብለጥ የለም ሁለቱም የረፍት ቀኖች ናቸው ልብስ አይታጠብባቸው በቀዳሜና በእሁድ የነፍስ ስራ ብቻ ነው የሚሰራው ደግሞ አሁን የገረመኝ ነገር እኔ ገሌ ከፋል ገሌ አይከፋው ምለው ነገር የለኝም ቀዳሜ ቀን ህንጻ አይሰራም ቀዳሜና እሁድን ሰንበትን አክብሩ ይላል በያቢያተ ክርስቲያናቱ ግን የቤተ ክርስቲያን ህንጻ ሲሆን ቀዳሜ ቀዳሜ የማርያም የባለ እግዚአብሔር የሚካኤል ይሰራል ነውር ነው በእውነቱ ማለት እንዲያውም በባል እየሰራ ነው መሰል ቤተ ክርስቲያኑ ሁሉ እየተቃጠለ ያለ ስለዚህ ይሄንን የባል ስራ ሁላችንም ተጠቅቀን ማክበር አለብን እንዲያውም መጽሐፍ የሚያዘው ቀዳሜ ማታ ዘመኑ ሌባ በስቶበት ሽፍታ በስቶ ነው እንጂ ቀዳሜ ማታ 12 ሰዓት ጀምሮ ቤተ ክርስቲያን ክፍት መሆን አለባት ነው የሚለው ማታ ቀዳሜ ማታ ጀምሮ ክርስቲያን ቀዳሜ ማታ ጀምሮ ከቤተ ክርስቲያን መጥቶ ይደር ያም ባይሆን ደግሞ ቤተ ክርስቲያን ቢርቃቸው እሁድ ቀዳሜ ለእሁድ ሌሊት ቤታቸው በመብራት የደመቀ መሆን አለበት በጎናቸው ሳይተኙ ከወንበር ላይ ተቀምጠው አብየቱ በመንግስት አስበይ ሲሉ ማደር አለባቸው ይላል የከተማውን አናውቅም እንጂ የገጠርናቶቻችን ስራዬ ብለው ለቀዳሜ ማታ መብራት ጋዝ ባያገኙ የወይራ ፍልጥ በልጆቻቸው አስፈልጠው ቀዳሜ ለውድ ሌሊቱን ሙሉ ሰዓት ሲያደዱ ያድራሉ ምንም ስራ ባይኖራቸው ተዋሰኝ ሰንበት እያሉ ሲጸልዩ ያድራሉ ሌሊቱን ሙሉ ሰንበት ይሏቸዋል ማን ነው ኢየሱስ ክርስቶስ ነው ሰንበት ክርስቶስ ነው ስለዚህ በዚህ ቀን ነፍሳችሁን አሳርፋት ስድ 5 ቀን በሙሉ ፖለቲካው ሲያናውዛችሁ ዘረኝነቱ ሲያናውዛችሁ ኑሮ ውድነቱ ሲያናውዛችሁ ሁሉ ነገር አሁን ብሷል ባይሆን ከቤተ ክርስቲያን መጣችሁ አታርፉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተወደዳችሁ የሴፕራቲቭ ቤተሰቦች ሁላችሁም በእያላችሁበት እንደምን ቆያችሁ እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ እንግዲህ ትላንትና በጠየቅኳችሁ ጥያቄ መሰረት በጣም ብዙዎቻችሁ እያኮራችሁ ነው የምትገኙትና የሌላ እምነት ተከታዮች ልክ ገብተው ቪዲዮን ሲመለከቱት ምንድነው የሚቀባጥሩት ይላሉ እነሱ ጋር የማይታወቀው ነገር እዚህ ስላለ ትላንት እንግዲህ ሊቀ ሰማዕት ማን ነው ተብሎ ቅዱስ ጊዮርጊስ ተብሏል ልክ ነው ሊቀ ሰማዕት ነው ምክንያቱም 3 ጊዜ ሞቶ 3 ጊዜ ስለተነሳ እና ቀዳሚ ሰማዕት ማን ነው ሁላችንም በሐዋርያት ሥራ ላይ ተጽፎ እንደምናገኘው ቅዱስ እስጢፋኖስ ነውና የሚያደርጉትን አያውቁም ይቀርበላቸው እያለ መከራን የተቀበለ አባታችን ነው ሁላችሁም መልሳችሁታል በጣም ደስ ብሎኛልና ዛሬ ግን በጣም መፈተን አለብኝ ብዬ ስላሰብኩኝ እናንተን ይሄን ከባድ ጥያቄ ይዤ መጥቻለሁ ሁላችሁም እንደማትመልሱታል አውቃለሁና ዛሬ እሁድ እንደመሆኑ መጠን ሁላችንም ቅዳሴ አለ ቤተ ክርስቲያን እንሄዳለንና በቅዳሴ ሰዓት የምናገኛቸው 5 በረከቶች ምንድናቸው የሚወርድልን 5 በረከቶች አሉና እነዚህ 5 በረከቶች ምንድናቸው ከቻላችሁላችሁም አንዳንዶቹን ብቻ ጥቀሱ መልሱን ይዤላችሁ የምመጣው ነው የሚሆነውና 5ቱን በረከቶች የምትገልጹ ይሆናል እንግዲህ ዛሬ እናንተን የቁም ነገር ታገኙባችኋላችሁ ብዬ ባሰብኳቸው ቪዲዮዎች ተመልሼ መጥቻለሁ ብዙዎችን እያነጋገረ ያለው እንግዲህ የጠቅላይ ሚኒስትሩ ንግግር ገነትን በመድር ላይ ሰራለው ሲሉ ተናግረው ነበርና አማናዊ ገነት የምትገኝባትን ቤተ ክርስቲያን ያሳደዱ እንግዲህ በፓርክ ያስመሰሉ መድር ላይ ገነትን ሰራለው ሲሉ ተናግረው ነበር እሱም ቪዲዮ ይዤ መጥቻለሁ ጥሩ መልስ የተቀመጠባቸው ቪዲዮዎች አሉ በመቀጠል ደግሞ ስለ ሌባ ደላሎች
ከዓለማዊ ቪዲዮ አንስተን የምንማር ነው የሚሆነውና በጣም ሲዘዋወር የነበረ ቪዲዮ ነው ሱማን ቤቲ ይባላልና በጣም የብዙዎችንም ባ እንዳስለቀሰች እናቶችንም እንዳሳዘነች መረጃውን አግኝቻለሁ ትንሽ ቆይቷል ቪዲዮ እንግዲህ እናንተ ጋር ይዤ ለመምጣት ዘግይቻለሁ እና በእነዚህ ሌባ አደላሎች መካከል ምን ሊፈጠር ይችላል ጥቅማሉ ወይስ የለውም የሚለውን እንግዲህ በስደት ያሉ ወንድሞቻችንን አንድ ቪዲዮ ይዤ መጥቻለሁና እነሱን አይተን ሌባ የሆኑ ደላሎችን ስለ ነፍሳቸው ስንል አብረን የምናውግዛቸው ስለነሱ ምንማር ነው የሚሆነው ለዚህ ዩቲዩብ አዲስ የሆናችሁ ነው ዘማርያም አንዱል መኮንን ባላለሁ ቻናሉን ሰብስክራይብ በማድረግ ለሚለቃቸው ቪዲዮዎች ማግኘት ይችላልላችሁ ኦርቶዶክሳን በሙሉ በቅዳሴ ሰዓት የምናገኛቸው አምስቱ በረከቶች ምንድናቸው አንዳንድ ያደረጋችሁ መልሱ የማታውቁትም አላቆም ይያላችሁ መጻፍት ይችላልላችሁ ቀጣይ መልስ ይዘን እንቀርባለን ሁላችሁም ቪዲዮ ላይክ በማድረግ ወደ ቪዲዮአችን እንለፍ ስለዚህ እኔ ስድን የህይወት ለውጥ ነው ያረኩት ለምሳሌ እኔ ዘፋኝ ነበርኩ እጠጣ ነበር አጨስ ነበር እቅም ነበር ዘፈን ነበር ናይት ክለብ ለዘርፌ መለሰላታለሁ እናንተ ግን የልሳነ ግዝን በኦንላይን መማር የምትፈልጉ ሰዎች በ0912915769 ላይ የደወላችሁ ወይ ደግሞ ቴሌግራም ላይ በመጻፍ እየተመዘገባችሁ እንድትማሩ መልእክቴን አስተላልፋለሁ በዛሬው ቪዲዮ ማስተላለፍ ፈልገው አንድ ሐሳብ ምንድነው ይሄንን የዘርፌን ቪዲዮ ሲሰማው በጣም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነበርን ብለው ከዛ ደግሞ አሁን ፕሮቴስታንት ሆነናል የሚሉ ሰዎች ሁልጊዜ ሲያነሷት እንደው ግን እንላትና ሁሌ ማስባት ሐሳብ ስለነበረች እሷ ስላነሳችው ደስ ብሎኛል ምንድነው ሐሳቤ ዛርፌም እንግሊዝ ስትል እንደነበረው የነበረችበት ህይወት በሱስ ህይወት ውስጥ ነበር በዘፋኝነት ህይወት ውስጥ ነበር ከዛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጣችና ከዛ በኋላ እኛ ቤት ደግሞ እንኩቶ የሆኑ ሰዎች አገኙዋትኝ ያው መሰሎቿ ማለት ነው ከዛ በኋላ ነገሩን ስታየው እኛ ቤት ስርዓቱ በቃ በጣም ስትሪክትሊ ነው የሚታየው መስገድ አለበት መጾም አለበት በሱስ ህይወት ውስጥ መመላለስ አትችልም ስለዚህ ነገሩ ሁሉ አላስኪር ሲላትኝ ወደምትሄደበት ሄደች አሁን ከዛ ደግሞ ዛሬ ደግሞ እንግዲህ እዛ ቤት ሆና ከዘፋኝነት ህይወቷ ጋር ተመሳሳይ ሆኖላት ከሆነ አላውቅምና በዛ ህይወት ውስጥ እየተመላለሰች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጨለማ ውስጥ እንዳለች አስመሰላ ለመናገር እየሞከረች ነበርና እኔ ማለት የምፈልገው ሰው ስለማያውቁት ነገር ማውራት አይከብድም ወይ ቤተክርስቲያኒቷን ሳታውቂያት ቤተክርስቲያኒቷን ሳትማሪያት ምኑን አውቀሽ ነው ጨለማ ውስጥ ነው የምትያት እና ይሄ ሐሳብ ግን የብዙዎቻችሁ ነው በተለይ ፕሮቴስታንት ሊሆናችሁ ወንድሞቼ መች ነው ቤተክርስቲያኒቷን ያወቃችሁ ዛርፊም እንደሰማችሁት ኦርቶዶክስ እንኳን ወደ ኦርቶዶክስ እንኳን መጥቼ ምን አደርግ ነበር ነው ያለችው ወደ ኦርቶዶክስም ከመጣሁኝ በኋላ የተወሰነውን ነገር አረጋው ነበር የተወሰኑትን ማለት ከመቃም የተወሰነው ከማጨስ የተወሰነው ከዝሙት የተወሰነው ከጭፈር የተወሰነው ታረቅ ነበር እንጂ ቁጭ ብዬ ሰንበት ትምህርት ቤት ገብቼ ተምሬ ቁጭ ብዬ አውደ ምሕረት ትምህርት ተከታትዬ ቤተክርስቲያን እንኳን ትምህርት እንኳን ተምሬ ያለው የሚል ሐሳብ እንኳን አላነሳችም እና ብዙዎቻችሁም በእንደዚህ አይነት ተመሳሳይ ህይወት ውስጥ ያለፋችሁ ናችሁና ቤተክርስቲያኒቷን መች አውቃችኋት ነው የምታወሩት አንዳንዶቻችሁም ጭራሽ በጣም በሚያስገርም ሁኔታ ቤተክርስቲያኒቷ አማትለውን ራሳችሁ ትሉና ከዛ በቃ ቤተክርስቲያኒቱ እኮ እንዲህ ነው የምትለው ብላችሁ ከቤተክርስቲያኒቱ ጋር ትከራከራላችሁ መምህራችን ቃሌት ያሰማልን የብዙዎቻችን ጥያቄ ነው ብዬ አስባለሁ አብሶ ኦርቶዶክስ ሆኖ በፕሮቴስታንት ዓለም ውስጥ የተመላለሱ እህት ወንድሞቻችን በሙሉ ቤተክርስቲያን ውስጥ ያለው ይሄንን ነገር አድርጓሉ ሲሉ ይናገር ነበሩና ቅዱስ ጳውሎስን እንኳን ስንመለከተው ክርስቶስን ካገኘ በኋላ ሁሉንም ነገር እርግፍ አድርጎ ትቶታል ድሮም ለእግዚአብሔር መልካም የሚሰራ መስሎ ስለታየው ነበር እነዛን ሲሰራ የነበረው ሰው ሲያሳድድ ክርስቲያኖችንም ሲያሳስር የነበረውና መምህራችን እንደነገረ ነው መቼ ቤተክርስቲያንን ቁጭ ብለን ሰንበት ትምህርት ቤት ውስጥ ተምረን አሁን ደርሰን ስለ ቤተክርስቲያን ጨለማ ውስጥ ነች ለማለት የበቃ ነውና አብሶ ትላንትም ካነሳናቸው ቪዲዮዎች አንሳር ስለ ነራሂል ጌቱ አርቲስቶች ሃይማኖታቸውን እየቀየሩ አንድ ቀን እንኳን ስለ ቤተክርስቲያን ሳይናገሩ ልክ ወይ ፕሮቴስታንት ወይ ሌላ እምነት ሲገቡ ግን ስለ ቤተክርስቲያን ይናገራሉ ኦርቶዶክስ ነኝ ብለው ይናገራሉና ዘፋኞች እንኳን በዓለማዊ ህይወት ውስጥ ያላችሁ ኦርቶዶክስ ተብላችሁም ተጠራችሁ እና ያሬድ ነጉም ትሆን ስላላችሁ እና ቴዲ አፍሮ በጣም ትላልቅ ዘፋኞች እና ቤተክርስቲያን ዘፈኑ ብላ አትመክራችሁም በራሳቸው ፍላጎት የሚያደርጉት ነው ነገር ግን ዘፍኖ ካስጠላቸው ከጨረሱ በኋላ እኔ ኦርቶዶክስ ነኝ ብለው ይመጣሉ ሃይማኖታቸውን ወይ ቀይረው ማለት ነው ስለዚህ ቤተክርስቲያን እንድንጸፍር እንድንዘሙት ምንም ኃጢያትን እንድናደርግ አትገድደንም ይልቅንስ የኛ ችግር ምንድነው የቤተክርስቲያን ነገር ስለማናቅ ነውና እስቲ ቤተክርስቲያንን ቀረብ ብለን እንመርምራት ላለው አንድ ጥያቄ ከልጅ ማኛ መጥቶልናል እስቲ እሱን እንስማና ሐሳባችንን እናስቀምጣለን እኔ ምለ የሰው ልጅ በሔዋን ስህተት በአዳም እርግማን ሞትን ሞታል
ክርስቶስ ከድንግል ማርያም ተወልዶ ስለኛ ሲል ተሰቅሎ ያንን ሞት ሻረ። ጥያቄው ግን ክርስቶስ የተሰቀለው ለየትኛው ዘር ነው? ክርስቶስ የተሰቀለው ለየትኛው ዘር ነው? ክርስቲያኖች በሙሉ ይህንን መልስ ኮመንት ላይ መመለሳችሁን አትርሱ። ክርስቶስ የሞተው ለየትኛው ዘር ነው ስትል ነው እህታችን የጠየቀችንና እኔም በበኩሌ ወደ እናንተ የሚሰማኝን ላስተላልፍ። እናንተም ኮመንት ላይ ክርስቶስ ለየትኛው ዘር እንደሞተ ትናገራላችሁ። መጀመሪያም እህታችን እንደገለጸችው እንግዲህ በአዳም ምክንያት ነው ያ የሞት ውርስ የመጣብን። ክርስቶስ ሰው እስከመሆን ያደረሰው ምንድን ነው? የአዳም ጥፋት ነው። ስለዚህ አንድ አዳም ነበርና ሁላችንም የማን ዘር ነው ብለን የምንጠራው? የአዳም ዘር ነው ብለን የምንጠራውና አሁን ብሔር እንግዲህ ለውበት ብሎ ነው ፈጣሪ የሰጠንን የሳሰበውና ነገር ግን እኛ ለብዙ ነገር ለመከፋፈል፣ ለአድመኝነት፣ ለጎሰኝነት ተጠቀምነው እንጂ እግዚአብሔር አምላክ ብሔርንም እንደዚህ ኦሮሞ፣ አማራ፣ ትግሬ እያለ ሲፈጥረን ሁላችንንም ለምንድን ነው? ለውበት ነው። የሌሎቹ አይተው እንዲማሩብን እኛ ሌላ ነገር ተጠቀም ነው እና ክርስቶስ የሞተው ለአንድ ዘር ነው። እሱም ዘር ምንድነው? የሰው ዘር ይባላል። የአዳም ዘር ነው ብዬ ነው ማስበው እና እናንተ ደግሞ ሌላ ሐሳብ ካላችሁ ኮመንት ላይ ግለጹላት። ኢየሱስ ክርስቶስ ግን በአዳም መተላለፍ ምክንያት የመጣው ለአንዱ ዘር ሲል ነው። ለመላእክት ዘር አይደለም፣ ወይ ለእንስሳት ዘር አይደለም፣ ወይ ለሚበሩ ለአዋፋት ዘር አይደለም፣ ለአንዱ የሰው ዘር ነው። ስለዚህ ምንም በብሔር ብንከፋፈል እንኳን ሁላችንም የአዳም ዘሮች ነንና ክርስቶስ የሞተው ለዚህ ዘር ነው ብዬ አስባለሁ። እናንተ የሚሰማችሁን ገለጹላት። እስቲ አሁን ደግሞ ጠቅላይ ሚኒስትሩ የተናገሩትን ስለ ገነት የተሰጣቸውን መልስ እናድምጥ። ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ ያለበት ቦታ ለመውረስ ነው። ይሄ ሁሉ በምድር ላይ የምንሰቃየው ገነትን ለመውረስ ነው። ገነት ምንድን ነው? ጥሩ ዛፍ፣ ጥሩ አበባ፣ ጥሩ ሽታ፣ ሌላ ሚስጥር የለውም። ገና ስንሞት ጥሩ ዛፍ ያለበት ቦታ ለመኖር እድሜያችን የምንሰቃይ ሰዎች እንዴት አሁን ፓርክ አይሰራ እንላል? ፓርክ ማለት እኮ ትንሹ የገነት ሞዴል። ምን አሉ መሰለ አበው ሲተርቱ፣ መግዛት ሲያቅታቸው ገበያ ረገሙ፣ ቢታወላለኒ ገባ አባሩ አሉ። አንተ መናኛ ሰው ሰይጣን የወረሰ የጥጋብ ልክ እዚህ ካደረሰ እንግዲህ ይልሃለሁ፣ ባለዋቂነት የገነት መግቢያ በር መንገዱ ቢጠፋ ልክ እንደ አይሁዶች አንተም በገነት ላይ መራር ምራቅ ጠፋ። አቀለልካት በምድር ልክ አዋደድካት በገንዘብ፣ እኔ አይደለሁ ህዝቡም ይቅር እባብ እንኳን ይታዘብ። እንደማትገባባት ውስጥ ስላወቀው ዛሬ አፋውጥተ ገነት ሰራለው ዋልክ ምድር ላይ ባለቁስ ውበቱ አለክተ። እንግዲያው ስማ የሰራውን ገነት ጌታ ሊጎበኘው ያን ጊዜ ሲመጣ ሰፋ አርገ ስራው አረፍ በል ለማለት ስፍራ እንዳታጣ። ስማ ያላወቂ ሳሚን ትለቀልቃላሉ። እግዚአብሔር ልቦና ይስጣል። ወንድማችን እንግዲህ ደስ የሚል ግጥም ነውና መልሶለታል። በምድራዊ ቅስ ውስጥ ገነትን መስራት እንደማንችል ነው። ይልቁንስ እኛ ደግሞ አንድ ጥያቄ እናንሳ። ገነት አረንጓዴ በአረንጓዴ ነች፣ አበባ በአበባ ነች፣ ፍራፍሬ በፍራፍሬ ነች ብሎ የተናገረው ማን ነው? መጽሐፍ ቅዱስ የሚያስተምረን እንግዲህ በአይን ያልታየች በጆሮም ያልተሰማች ያቺን ገነት ነው ክርስቶስ የሚያወርሰንና ነገር ግን በሰዋዊ ነገር እንስላታለን። አረንጓዴ ነገር መስላ ልትታየን ትችላለች እንጂ በአይንም አልታየችም በጆሮም አልተሰማችም። ይሄ ነው ጥያቄያችን። ሲቀጥል ደግሞ ገነትን የምናገኝባትን እውነተኛ መንገድ ቤተክርስቲያንን እያሳደድን ዓለም ላይ በአበቦች አቆጠች ገነት ብንሰራ ጥቅሙ ምንም አይታየኝም እና እናንተስ እንዴት ታዩታላችሁ? ምድራዊ ገነት ይሻለናል ወይስ ሰማያዊ ገነት? በአይንም ስላልታየች በጆሮም ስላልተሰማችሁ ገነት ነው እኛ የምናወረው እና ሀሳባችሁን በሙሉ ትገልጹልኛላችሁ። ወንድማችን ጥሩ በሆነ መልኩ ገልጾልናል። አሁን ያዘጋጀውላችሁ ቪዲዮ ደግሞ ሌባ ደላላ ተብላ ስለተጠራችሁ ስለዚች ቤቴ ስለምትባለው ግለሰብ አጠር ያለች ድምጽ ነች። እሷን እንስማና እንመለከታለን። እንግዲህ ቤቲ የምትባለዋ ደላላች ነች። ወደ ውጭ እሸኛለሁ እያለች ጦርነት ኢትዮጵያ ረሃብ በገባበት ሰዓት ድሃን ሳትመርጥ ሀብታምን ሳትመርጥ የእናቶች እንባ የልጆች እንባ የምታስለቅሷ እች ነች። በስሮቿ ያሉትም እነዚህ ናቸው። እንግዲህ ቤቲ የምትባለዋ ደላላች ነች። ወደ ውጭ እሸኛለሁ እያለች ጦርነት ኢትዮጵያ ረሃብ በገባበት ሰዓት ድሃን ሳትመርጥ ሀብታምን ሳትመርጥ የእናቶች እንባ የልጆች እንባ የምታስለቅሷ እች ነች። በስሮቿ ያሉትም እነዚህ ናቸው። እንደሰማነው ድምጹንና ወንድማችን እንዲህ ተናዶባት እንደሆነ ባናቅም ፎቶ እስከ መለጠፍ ድረስ የደረሰውና ስለ ሌባ ደላሎች ምን ታስባላችሁ? በጣም ብዙ አሁን ቲክቶክ ላይ እንኳን ስናይ በጣም የእርዳታ ቪዲዮዎች በጣም በዝተዋልና
አንዳንድ ይሰምታችሁ ከሆነ ሊቢያ ላይ በጣም የታገቱ ወንድሞቻችን አሉ። ከየትም ይመጣል ብዬ አላስብም። በእነዚህ ሌባ ደልፎ ይጠፋል እግራቸው በጣም ብዙ ነገር ማለት ነው። እና የሚመጣው ከዚህ ከሌቦች ደላላ ነው ብዬ አስባለሁ። እና እስቲ ስለ ሌባ ደላላ ካወራን አይቀር መጨረሻ ላይ ያዘጋጀሁላችሁ ቪዲዮ እንግዲህ በስደት ወቅት በጣም የተሰቃዩ ወንድሞቻችን ከሰሞኑ ሲዘዋወሩ ነበር በማህበራዊ ሚዲያ ላይ። እና በጣም ጨንቋቸዋል፣ የተጨነቀሽ ነፍስ ነች። እና እስቲ የሚያወሩትን እንኳን እንስማና እንጨርሳለን። ተጀምሯል ካሉ ያው 6 ወር ሞልቶናል። እንኳን አንድ ሰው የበረረም የለም፣ አንድ ሰው የበረረ የለም። የውጭ ጉዳይ ሚኒስትር ወገኖችን እባክን ስለ ኢትዮጵያ ባንዲራ ስትል ለሀገራችን ምድር አስበቃል። የሚመለከተ አንተን ነው፣ አንተ እንድታስገባን ነው እንጂ ማንም የሳውዲ አረቢያ መንግስት ምንም አልከለከለን። የከለከለን የራሳችን ሀገር መንግስት ነው። ይህንን የዓለም ህዝብ እንዲያዳምጠን እንፈልጋለን። በዚህ አጋጣሚ ለትላልቅ ሚዲያዎች አልጀዚራ፣ የተለያዩ የግል ሚዲያ ያላቸው ለአልጀዚራ ማድረሱልን፣ የግል ሚዲያ ላላቸው አንገር ሚዲያ፣ ነደረጀ ኑይስ፣ ሁላችሁም እባካችሁ ድረሱልን፣ ድረሱልን እያለ ነው። በኢትዮጵያ አምላክ ሙስሊምም የሆናችሁ ክርስቲያንም የሆናችሁ ሙስሊሙ በእግዚአብሔር ይዘናችኋል። ሼር አድርጉልን፣ አድርሱልን ለሚመለከተው። ሙስሊሙም በአላህ ይዘናችኋል። እባካችሁ አውጡን ከዚህ ቦታ እንለምናችኋለን። ተለመኑን እባካችሁ። ዘሕልፎ ብትግርኛ ከዓ ዘሕልፎ መልእክት ኣሎ ናይ ክልል መንግስቲ። ንሕና ወገን ተጋሩ ኢና ኣብ ችግርና ብፀበባን ዝነበርና ብኮረና ተባሂሉ ተዓፂና ዝነበርና ድሕሪ ኮረና ከዓ ኩናት ትግራይ ተባሂሉ ኣዲስ ኣበባ ወሪድና መንገዲ ስኢና መንገዲ ትብል ነይሩካ ዋላ ሓንቲ ግን ዝሰማዕናዮ ነገር የለን። ግን ስለ ህዝቡ ዝንናገር ናይ ክልል መንግስቲ ዝሰማዕናዮ ነገር የለን። ቢያንስ ንሕና ወገንካ ኢና መከታኻ ኢና ንዓናሲ ድጋፍ ትኮነና ነርካ ድምፂ ክትኮነና ዋላ ሓንቲ ዝሰማዕናዮ ነገር የለን። ብዲዳውሉ ይኹን ብትግራይ ቲቪ ይኹን ብኩሉ ሚድያታት ዝሰማዕናዮ ዋላ ስለ ናይ ስደተኛ ዝሰማዕናዮ ነገር የለን። ኣብዚ ዝበዛሕና ዘለና ብባሕሪ ተሻጊሩ ዝመፀ ካብ ኣዲስ ኣበባ መሕለፊ ስኢኑ ንትግራይ ብባሕሪ ተሻጊሩ ዝመፀ ናብዚ እዩ ዘሎ። ፍቓዶ ኣብ የመን ተሪፉ ፍቓዶ ከዓ ናብዚ ተሻጊሩ ኣብ ሽሜሲ ተኣሲሩ ዘሎ እዩ እና ንምልከቱ ኣካል ለክብር ደብረፅዮንም በዚ ኣጋጣሚ ተሰምዐን። እንግዲህ በመጨረሻ የሚያዘጋጀውላችሁ ቪዲዮ ይህንን ይመስላልና ወንድሞቻችንን እንደሰማችኋቸው ነው። ስለ እነዚህ ነብሳቶች ማን ነው ተጠያቂ የሚሆነው? እንደነዚህ አይነት ደላሎች አይደሉም ወይ? ዛሬ እንደቀልድ ልናልፈው እንችላለን፣ ሁላችንም ቀለል አድርገን ስንመለከተው ይህን ቪዲዮ እና በቤታችን ግን ቀስ እያለ የሚያንኳኳ ነገር ይመጣል ብዬ አስባለሁ። ምክንያቱም አሁን ሀገራችን ካለችበት አንጻር ሁኔታ ብዙ ወጣቶች ተስፋ እያጡ ነው እና በእነዚህ ደላሎች እንዳይገኙ ነው ስጋታችን። ተገኝተውም ደግሞ ልክ እንደነዚህ ነብሳት ነው የሚሆኑት። ያሉበት ደረጃ እስካሁን አልታወቀም። መንግስትም ዝም እንዳላቸው የተናገሩት በጣም እንደመጨነቃቸው የምትሰሙት ምንድን ነው? ክርስቲያን የሆናችሁ በአላህ እስላም የሆናችሁ ደግሞ በእግዚአብሔር ሲሉ የሚያወሩትንም አላወቁም። በጣም ድንጋጤ ውስጥ ነው ያሉትና ሁላችሁንም አንድ ምርቃት በመጨረሻ ልመርቃችሁ። ሀገር ጥሎ ልጅን አዝሎ ከመሰደድ እግዚአብሔር አምላክ ይሰውራችሁ። አሜን ላላችሁ ለሁላችሁ የሚሆንላችሁ ከዚህ መከራ ይጠብቀን ላለውና እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ስለ ምድራዊ ገነትም አንስተናል፣ ስለ ሌቦች ደላሎችም አንስተናል። ብዙ ቁም ነገሮችን እንደተማራችሁ ተስፋ አደርጋለሁ። ክርስቲያኖች በሙሉ ቅድም የጠየኳችሁን ጥያቄ ኮመንት ላይ መልሱ። በቀጣይ ቪዲዮ ስመጣ እንግዲህ እንደ እግዚአብሔር መልካም ፍቃድ ሽልማትን የማዘጋጅላችሁ ነው የሚሆነው። ለሁላችሁም አምስቱን መጥቀስ አይጠበቅባችሁም፣ አንዱን ብቻ በረከት በቅዳሴ ወቅት የምናገኘውን መልሱ። ቀጣይ እናንተን ያስተምራሉ፣ ቁም ነገር ታገኙባቸዋላችሁ ብዬ ባሰብኳቸው ቪዲዮች እስከምንገናኝ ድረስ ቸርም ክርስቶስ ነውና